በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ምናልባት የማታቆኝ ካላችሁ ስሜ አበራ ይለ ይባላል። ተወልጄ ያደኩት በላጋሶባ ቃለት ቤተክርስቲያን ወላይታ። ዛሬ ጧት የእግዚአብሔርን ቃል ሳነብ ልብን የነካ አንድ ክፍል አለ፣ ያንን አነብላችኋለሁ። ክፍሉ ትንቢተ ኤርሚያስ ምዕራፍ 20 ቁጥር 9 ላይ ነው ያለው። ምን ይላል? እኔም የእግዚአብሔርን ስም አላነሳም ከእንግዲህ ወዲህ በስሙ አልናገርም ብዬ አብል በአጥንቶቼ ውስጥ እንደገባ እንደሚነድ እሳት ያለ በልቤ ሆነብኝ ደከምሁ ይላል። በአጥንቶቼ ውስጥ እንዳለ እንደሚነድ እሳት ሆነብኝ ደከምሁ ይላል። በቻይንኛ ቋንቋ ልጸልይ። ጽቤ ደፉሻን አይ ወማን ደጁ የሱ ወማን ጋንሼ ዘመኒ ዳ አንዲያን ኢወኒ ካንጉ ወማን ኒ ባውሁ ወማን ፒምፒ አንዳ ጓላ ይየ ኒ ኢንዳ ወማን ሶንሄ አንሊ ጅንሩ ጓሚን ጇ ዘጄ ኢቲያን ጆን ሽሽ ዳይሊን ወማን ሽ ወማን ሶዙ ዳ ዶናን ኸኾኒ ዳ ጂኢ ጃ ወማን ዘያዩሻን ዘይሲዌሻ ዱዋ ዳ ወኒ ዞዋ ሜሃው ዳ ጀንጀን ሮያውሽ ኒ ዳ ሻሚ ጇ ጅንቲያን ወላይ ዳው ቃለ ህይወት ጃው ሁየ ጅጋ ስቱዲዮ ጆአኒ በንጁን ወሃዋር ጀንታው ኒ ዳኳዩ ኒ በንጁን ታጃ ሃዋርቲ ኒ ዳኳዩ ወመንጀየን ቺቺዮ ሽፈንጁ የሱ ደሸሚንቺዮ። አሜን አሜን። በታሪክ ውስጥ አንድ ጄምስ ሃትሰን ቴይለር የሚባል ሰው በእንግሊዝ አገር ሊቨርፑል በሚባል ከተማ ነው የተወለደው። ግንቦት 21 1832 ዓመተ ምህረት ነው የተወለደው። ቤተሰቦቹ አንድ የሜቶዲስት ቤተክርስቲያን አባላት ናቸው። his father was a chemist የኬሚስት ልጅ ነው። በጣም የተማረ ሰው ልጅ ነው። በ17 ዓመቱ ነው ጌታን የተቀበለው። እንዴት ወደ ጌታ መጣ የሚለውን ስናይ እናቱ ጌታን የምትወድ ሰው ነበረች፣ ለሱ ትጸልይ ነበር። በእናቱ በኩል ነው ወደ ጌታ የመጣው። ልጆችን የወለዳችሁ እናቶች ካላችሁ ለልጆቻችሁ ጸልዩ። በጌታ እንዲያድጉ ብቻ ሳይሆን ለጌታ ትልቅ ስራ በእድሜያቸው ሰርተው እንዲያልፉ ጸልዩላቸው። እግዚአብሔር የእናንተን ጸሎት ይሰማል። ምንም ቴዎሎጂካል ትሬኒንግ አልነበረውም፣ ምንም ያልነበረውም። ግን የነበረው ነገር ቢኖር የጌታ ፍቅር በውስጡ ነበር። የሚጠፉ ነፍሳት ፍቅር በውስጡ ነበር። በዚህ ፍቅር ተቀጣጥሎ በተወለደበት በ21 ዓመቱ አገሩን ለቆ ሚሽነሪ ሆኖ ወደ ቻይና አገር ሄደ። ኢማጂን 21 ዓመት ልጅ፣ ገና ወጣት ልጅ፣ ዩኒቨርሲቲ እንኳን የጨረሰ አይመስለኝም። በቃ ወደ ቻይና አገር ሄደ። 5 ወር ከ15 ቀን የመርከብ ጉዞ በኋላ ሻንሃይ የሚባል ከተማ በቻይና አገር ደረሰ። እኔ ከዚህ ወደ ቻይና አገር ሲሄድ ከዚህ ወደ ግብጽ ካይሮ፣ ከዚያ ወደ ቤጂንግ፣ ከዚያ ወደ ሲያን 16 ሰዓት ሲሄድ እግዚአብሔር ይሄ አውሮፕላን መቼ በመሬት ላይ ይወርድ ይሁን መቼ ይወርዳል እያልኩ ጸልያለሁ። ሰዓታት ራሱ ከባድ ነው። ግን በመርከብ ላይ ወደ ውጪ መውጣት አይቻልም፣ ውጪው ውሃ ነው። 5 ወር ከ15 ቀን ተጉዞ ለምንድን ነው በመርከብ የሄደው? በዛ ዘመን ምን አውሮፕላን አለ? አውሮፕላን ገና አልተጀመረም ነበረ። ስለዚህ በመርከብ ነው እስከዛ ድረስ የሄደው እና ወደ ቻይና አገር ደርሶ መጀመሪያ ያደረገው ነገር ቢኖር ቋንቋ አጠና። እናንተ ክርስቲያኖች አንድ ቋንቋ ብቻ የምታወሩ ከሆናችሁ ሼም ኦን ዩ። እኔ እናንተን እያንዳንዳችሁን ኢንካሬጅ ማደርገው ትራይ ቱ ሌርን ሞር ዳን ዋን ላንጉጅ። አማርኛውን፣ ኦሮምኛውን ቢቻላችሁ ፈረንሳይኛ፣ ጀርመንኛ ለምን አይሆንም? መማር ያስፈልጋል። እኛ ምንም ሌላ ፖለቲካል አጀንዳ የለንም፣ ግን አንድ አጀንዳ አለን። ኢየሱስ አጀንዳችን ነው። ኢየሱስ በቋንቋ ሁሉ እንዲሰበክ ቋንቋ ማወቅ ያስፈልጋል። ቋንቋውን ተማረ። በዚያ ጊዜ ቤተክርስቲያን በቻይና አልነበረም፣ ክርስቲያን እንኳን በቻይና አልነበረም። በሻንሃይ ከተማ መንገዶች ላይ ቆሞ ኢየሱስ ያድናል እያለ ቋንቋውን ተምሮ ጄምስ ሃትሰን ቴይለር ወንጌል ይሰብክ ነበር። እግዚአብሔር ሊቪንግ ባይ ፌስ በእምነት መኖር ምን እንደሆነ እሱን አስተማረው። የእሱ የእምነት ሞዴል ጆርጅ ሙለር የሚባል ሰው ነው። ታቆ እንደሆነ ጆርጅ ሙለር በ1838 ዓመተ ምህረት እሱ ምን ነበረው ኦርፋኔጅ የህፃናት ማሳደጊያ ተቋም የነበረው ሰው ነው። አንድ ጊዜ ምንም ምግብ ለልጆቹ አልነበራቸውም፣ ለመቶ ልጆች የለው።
ከዛ ልጆቹን ቁጭ አደረገ ወንበር ላይ አስቀምጧቸው ባዶ ሳህን በፊታቸው አርጎ የተወደድከ አባቴ ዛሬ ጠዋት ስለምትሰጠን ቁርስ እናመሰግናለን ብሎ ጸለየ። ጸሎቱን ገና ሳይጨርስ በር ተንኳኳ። አንደኛው መጣና ድንገት በር አንኳኳቶ ማታ እንቅልፍ መተኛት አቃተኝ ለጆርጅ ሙለር ልጆች ቁርስ አዘጋጅ ዳቦ ጋግር ብሎኝ እየጋገርኩ አድርኩ አስገብዋል። ገፍቶ ዳቦን አመጡና በእያንዳንዱ ልጅ ፊት አስቀመጡ። ገና ያንን አስቀምጠው ጨርሶ ጸሎት ሲጀምሩ እንደገና በር ተንኳኳ። ምንድነው ብለው በሩን ሲከፍቱ there was a milkman በከተማው ውስጥ ወተት የሚዲስትሪቢዩት የሚያደርግ አንድ ሰው ነበር። ጆርጅ ሙለር ኦርፋኔጅ ጋር ሲደርስ ጋሪው ተሰበረ። ኢባካቹ ይሄን ጋሪውን እኔ ፊክስ ማድረግ ፈልጋለሁ ወተቱን አንሶልኛል። ኢየሱስ ጌታ ነው። ከዛ ወተቱን አነሱ። not only bread but fresh bread, not only milk but fresh milk። በቃ በዛ ጊዜ ልጆቹ በሉ ጠጡ። እግዚአብሔር ፕሮቫይደር እንደሆነ ጆርጅ ሙለር ፕሩቭ አረገለት። ከዚህ በኋላ የኔ ህይወት እንደሱ እንዲሆን ፈልጋለሁ አለ። ትልቅ ተጽዕኖ በሃትሰን ቴለር ያሳደረው ቢኖር ጆርጅ ሙለር ነው። ሃትሰን ቴለር ተቸግሮም ከሰው ገንዘብ ተበድሮ አያውቅም። በኋላ ያቋቋመው ቻይና ኢንላንድ ሚሽን ራሱ ገንዘብ ተበድሮ በፍጹም አያውቅም። እስከ ሞተበት ጊዜ ድረስ እርሱም ገንዘብ አልተበደረም ሚስዮኑም አልተበደረም። በእምነት ይኖሩ ነበር። እግዚአብሔር ለነሱ ፕሮቫይድ ያደርግ ነበር። ይገርማቸዋል። ሂዳር 21 1899 ቦክሰር ሪባሊየን የሚባል ነገር በቻይና ተነሳ። ለቻይና አገር ውድቀት ምክንያቱ ማን ነው? እነዚህ ውጪ ዜጎች ናቸውና ግደሏቸው ተባለ። በዚህ በሃትሰን ቴለር ሚሽን ውስጥ 58 ሚስዮናውያን ነበሩ። እነሱ ታረዱ። 21 ህፃናት ተገደሉ። እጅግ በጣም ትልቅ ክራይሲስ ጊዜ ነበር። በኋላ አሜሪካ ቻይና ላይ ፕሬሸር አደረገች። ከዛ ለነዚያ ቤተሰቦች እንደገና ካሳ ይከፈል ተባለ። ለሃትሰን ቴለር ላንተ ሚሽን በሚሽን ውስጥ ለሞቱ ሰዎች ካሳ እንከፍላለን ብሎ ቻይና መንግስት ወደ እሱ ሲመጣ እንዲህ አለ፣ የገንዘብ ካሳ አንፈልግም፣ ነፍሳቸውን ለክርስቶስ መማረክ እንፈልጋለን አለ። ሃሌሉያ! አላማው እኮ ገንዘብ ስላልሆነ እንግዲህ መንግስት ካሳ ሊሰጥ ነው። 58 ሰው ሞቷል። 21 ህፃናት ሞቷል። በእያንዳንዱ ስንት ሚሊየን ሊሰጥ ነው? አንፈልግም። አላማው ገንዘብ አይደለም። ኢየሱ የነፍሳትን ወደ ክርስቶስ የመማረክ ያንን ነው እኛ የምንፈልገው ብሎ ተናገረ። 0.5 ሳንቲም አልወሰደም። ነሐሴ ወር 1860 በህመም ምክንያት ከሚስቱ ከማሪያ ጋር ወደ ሀገሩ ወደ እንግሊዝ አገር ተመለሰ። ሄፓታይተስ የጉበት በሽታ ነበር የታመመው እና በህመም ምክንያት ቢመለስም እግዚአብሔር ትልቅ ነገር ሰራ። በእንግሊዝ በነበረ ጊዜ CIM ሚሽን በዛ አቋቋመ። ፋንድሬዚንግ ማድረግ አይፈቀድም። ገንዘብ መበደር አይፈቀድም። ከቻይና ባህላዊ ልብስ በቀር ሌላ ልብስ መልበስ አይፈቀድም። የደሞዝ ዋስትና የለም። ወንጌሊን from coastland to inner ከዛ ከሻንሃይ ሃይቅ ዳር ባህር ዳር እስከ ውስጠኛው ቻይና ክፍል ድረስ ወንጌሊን የመስበክ አላማ ነበረ። ግንቦት 26 1866 ዓመተ ምህረት ከባለቤቱ ጋር ከስድስት ልጆቹ ጋር 16 ተጨማሪ ሚስዮናውያንን ይዞ ወደ ቻይና አገር ተመለሰ። ሸንጀን የሚባል ከተማ ደርሶ እንዲህ አለ፣ ብዙ ፈተናዎች ገጠሙኝ አለ። ኢባካቹ ነፍሴ ተጨንቃለች፣ ለኔ ጸልዩ አለ። ባንዳንዶች ተቀንቻለሁ አለ። በብዙዎች ተተንቅ ያለው አለ። በሌሎች ደግሞ ተጠልች ያለው አለ። ከኔ ጋር ያለ ምንም ግንኙነት በሌለ ነገር ተወቅሽ ያለው አለ። ብዙውን ጊዜ በአካል ወይም ፊዚካሊ ታምም ያለው አለ። የሚስዮን ድርጅቱን የመምራት ብቃት የለውም ተብዬ ተወቅሽ ያለው አለ። በአንዳንድ ሁኔታዎች አፍር ያለው እግዚአብሔር መልካም ባይሆንልኝ በህይወት እንኳን መኖር አልችልም ነበር አለ። እግዚአብሔር መልካም ስለሆነ በህይወት አለው አለ። እኔ ይወድቃለሁ እርሱ ግን አይወድቅም አለ። በባህሪዬ ርቡኒን አልመስልም፣ አይ አም ፌሊየር አይ አም ሲነር እንደዛ ነኝ አለ። ግን
ጌታን ከልቤ ይወዳለሁ፣ የወንጌል ስራን ከልቤ ይወዳለሁ አለ። አንዳንድ ጊዜ ሚስ አንደርስታንዲንግ አለ፣ ስህተት አረዳል አለ በኢትዮጵያ ውስጥ። ይሄ በቃ የወንጌል ስራ ሚሽነሪ የመሆን ስራ ቱ ሰርተን ግሩፕ ኦፍ ሴንትስ፣ በቃ የተቀደሱ ሰዎች፣ እንደዛ መውሰድ አያስፈልግም። ዘ ግሬት ጄምስ ሃትሰን ቴይለር ራሱ የራሱ ስትራግል ነበረው፣ የራሱ የውስጥ ጦርነት ነበረው። እግዚአብሔር ሚሽንን በሴንትስ አይደለም በሲነር ላይክ ዩ እሱ ወንጌልን ይሰራል። አንተ ኃጢአተኛ ነህ፣ ይሄ የጻድቃን ስራ ነው ብለህ አትገምት። እግዚአብሔር አንተን ኃጢአተኛውን ተጠቅሞ ብዙዎችን ወደ መንግስቱ ሊያፈልስ ይችላልና በህይወቴ ዘመን ሁሉ እርሱን መከተል ይፈልጋለሁ፣ አገልግያለሁ፣ አሁንም ጨምሬ ማገልገል እፈልጋለሁ። በጌታ በኢየሱስም እጸልያለሁ፣ የዚህ አይነት መሻት ባንቺ ውስጥ፣ የዚህ አይነት መሻት ባንተ ውስጥ በጌታ በኢየሱስ ክርስቶስም ይተከል። ካገለገሉ በኋላ ሌላ የማገልገል ሌላ የመሄድ ራእይ እግዚአብሔር በውስጣችሁ ይትከል። መስከላም 4:18-9 ጌታ በልዩ ሁኔታ ተገናኘኝ አለ። ከዮሐንስ ወንጌል ምዕራፍ 4:14 ላይ እግዚአብሔር ለነፍሱ ተናገረው፣ እኔ የሚሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠመም። ያ እኮ የተለመደ ክፍል ነው። አንዳንዴ ብዙ ጊዜ ያነበብነው የለመድነው ክፍል ላይ እግዚአብሔር አዲስ ነገር ይናገርና እኛን ያድሰናል። ምን አለ? እግዚአብሔር አዲስ ሰው አደረገኝ አለ። ጥማት የሚባል ነገር ለዘላለም አልፏል አለ። በቃ አልፏል፣ ወደዚህ ምንጭ መጥቻለሁና አለ። ክብር ለጌታ ይሁን። ግን የሚቀጥለው 1870 ዓመተ ምህረት ጀምሮ በጣም ከባድ የጨለማ ጊዜ በህይወቱ መጣ። ልጁ ነሐሴ 15 1960 46 ዓመተ ምህረት ፍሬድሪክ ሃዋርድ ቴይለር ሞተ። ሰኔ 6 1950 ሄርበርት ሃትሰን ቴይለር ልጁ ሞተ። ነሐሴ 23 1869 ግሬስ ዳየር ቴይለር ሞተች። መስከረም 28 1997 መሪያ ጆንሰን ቴይለር ሞተ። እንደ ያ ደግሞ ብቸኛ ሴት ልጁ የአራት ልጆች እናት ሞተችበት። የካቲት 4 1870 ሳሙኤል ዳየር ቴይለር ሞተ። በዚህ ዓመት ሰኔ 20 1870 ኖኤል ቴይለር ሞተ። ሐምሌ 23 1870 ባለቤቱ ሞተች። በቃ ሞት በሞት ልጆቹ አለቁ፣ ሚስቱ ሞተች። ሰኔ 3 1905 ዓመተ ምህረት ይህ ታላቁ የወንጌል ሰው the giant of the gospel the giant of missions ጄምስ ሃትሰን ቴይለር ከዚህ ምድር በቻንሻ ከተማ ሁናን ክፍለ ሀገር በቻይና አገር ሞቶ ወደ ጌታ ሄደ። በህይወቱ ዘመን አንድ ጊዜ በመርከብ ከእንግሊዝ ወደ ቻይና መምጣት 5 ወር ከ15 ቀን የሚፈጅ ሲሆን 10 ጊዜ ተመላልሷል። አንድ ጊዜ ጉዞ ስንት ነው? 5 ወር ከ15 ቀን 10 ጊዜ ተመላልሷል። ይሄ ካልኩሌት ሲደረግ ከ5 ዓመት እስከ 6 ዓመት ይሄ ሰው በውሃ ላይ ነበር ማለት ነው። ማንም ሳያስገድደው የክርስቶስ ፍቅር ብቻ አስገድደውት ማጉረምረም የሌለበትም ህይወት ኖሮ ጄምስ ሃትሰን ቴይለር ወደ ጌታ ሄደ። ሁለተኛ ሚስቱ በስዊዘርላንድ አገር ሞታ ተቀበረች። ሃትሰን ቴይለር በቻይና አገር ተቀበረ። የት አገር እንደምትቀበሩ አስባችሁ ታውቃላችሁ? የት እንደምትሞቱ አበራ። what are you talking about? ይሄ የትም ቢሞት የትም ቢቀበር እኔ ምን አሳሰበኝ? ኖ እኔ አስቤ አውቃለሁ። እኔ አባቴ የሞተበት አያቴ የተቀበረበት አዳሬ አዳሬ አባት ቀጀላ ቀጀላ አባት አኮ አኮ አባት ማኑ ማኑ አባት መሰኔ መሰኔ አባት ወስቴ ወስቴ አባት ወዚቶ ወዚቶ አባት ዳራቤቶ የተቀበሩበት የቤተሰብ መቃብር የሚባል አለ። ወደዛ ሄጄ እንዲያልኩ በናዝረቱ በጌታ በኢየሱስ ክርስቶስም የኔ አስከሬን ወደዚህ አይመጣም አልኩ። If I live I want to live in a mission field. If I die I want to die in a mission field. እኔ በህይወት ብኖር በወንጌል ቦታ እኖራለሁ፣ ብሞት እንኳን በወንጌል ቦታ። ወደዚህ ተመልሶ አይመጣም አስከሬን። አብርሃም ሳራ በተቀበረችበት አብርሃም ተቀበረ። አብርሃም በተቀበረበት ይስያቅ፣ ይስያቅ በተቀበረበት ያዕቆብ፣ ያዕቆብ በተቀበረበት ልጁ ዮሴፍ ራሱ ከስንት ዓመት በኋላ አስከሬኑ አጽሙ ተወስቶ እዛ ተቀበረ። ከኢየሱስ ክርስቶስ አዋሪት አንዳቸውም እንደዛ አሉ። ወደ ወንጌል በሄዱበት ቦታ በዛው ሞቱ፣ ተቀበሩ፣ ሰማይት ሆኑ። ማይ ፍሬንድስ ይሄ ሰው
ሃትሰን ቴይለር ቻይና ኢንላንድ ሚሽን የሚባለውን አቋቁሞ ሃትሰን ሲሞት 825 ሚስዮናውያን ነበሩ በዛ ሚሽን ውስጥ። 18 የቻይና ክፍላት ሀገራትን በወንጌል ደርሰዋል። 300 የሚስዮን ጣቢያዎችን ስሩ አውት ቻይና መስርተዋል። 500 ሎካል ሄልፐርስ ነበሯቸው። 25000 የክርስቶስ ተከታዮችን አፍርተዋል። ይገርማቸዋል ዛሬ ከ150 ዓመት በኋላ የእርሱ ሚስዮን ኦኤምኤፍ ኦቨርሲስ ሚሽን ፍሮንቲር የሚባለው 1600 ሚስዮናውያን አሉት። እንደገና ደግሞ ከ150 ዓመት በኋላ አንዳንድ ሚስዮሎጂስት እንደሚገምቱት ምክንያቱም ኦፊሻል ፊገር ስለሌለ እንደነሱ ግምት 150 ሚሊየን ከኢትዮጵያ ህዝብ በላይ የክርስቶስ ተከታይ በቻይና ምድር አለ። ይህንን ያደረገው ምንድነው? ፋየር ኢንሳይድ እኔ ዝም ብለ አጥንቴ ውስጥ እንደ እሳት ሆነብኛል። እንደ እሳት በውስጤ ሆነብ ወንድሜ፣ በውስጤ እንደ እሳት እየሆነ ነው። የክርስቶስን ወንጌል ላሰሙት የማሰማት ነገር እንዴት ያደረገ ነው? አንተን እንዴት ያደረገ ነው? ቀዝቅዛል። እግዚአብሔር እሳቱን ይጨምር። እኔ ቅርብ ጊዜ በአውሮፓ ነበርኩኝ። ኦስትሪያ የሚባል ሀገር ላይ ኤስአይኤም ኢንተርናሽናል ሊደርሺፕ ዲቨሎፕመንት ሳሚት ነበር። ጠዋት ጠዋት ፕሮግራሙ ነበር፣ ከሰዓት በኋላ ፍሪ ነበር። ከተማ ወጥቼ መንገድ ላይ ሰውን እያያዝ ሾፒንግ ሞል የት ነዋል? ምንም የሚገዛው ሀሳብ የለኝ። ዝም ብዬ ሰዎች ጋር ለመነጋገር ፈልግ፣ በዚህ ሄደ ግራ ቀኝ በኩል ነ እዛ ጋር ሾፒንግ ሞል አለ ስሉ፣ ያችን ምክንያት አድርጌ ስለ ወንጌል ይነግር ነበር። ምንድን ነው ያለው? እግዚአብሔርን ታምናላችሁ? ኖ እኛ አናምንም። እኛ እንጨት ነው የምናምነው። ዊ ቢሊቭ ኦን ትሪ። ትሪ ኢዝ ክሪኤሽን በት ዘር ኢዝ ክሪኤተር። እንጨት እኮ ፍጥረት ነው፣ ግን ፈጣሪ አለ። ዊ ዶንት ቢሊቭ ኢን ዳት። አንደኛው ደግሞ መንገድ ላይ ይዤ ወንጌል ስሰብ አይ ቢሊቭ ኦን ማይ ሰልፍ አለ፣ በእግዚአብሔር አላምን። ቶታሊ ጠፍተዋል፣ እንዳለ ጠፍተዋል። ቤተ ክርስቲያን በአይኔ አይቻለሁ። ሳሩ በበራፍ እየበቀለ መጥቶ ሳንቃ ላይ ወደ ላይ በር ላይ ወደ ላይ ሳር በቅሏል። ኦና ሆኖ ቤቱ ለብዙ ጊዜ ሰው ገብቶ አያውቅም ማለት ነው። እጅግ በጣም ልቤ ተሰብሮ እያለ መጨረሻ ቀን ከዛ ከመመለሳችን በፊት አንድ ፓስተር ምን ያህል ልቤ እንደተሰበረ ከነገርኩ በኋላ እንዲህ አለ። ባለፈው እሁድ በእኔ ቤተ ክርስቲያን 14 ወጣቶች ተጠምቀዋል። ዋት አይ ኩድንት ቢሊቭ ኢት። ምንድነው? 14 ወጣቶች ተጠምቀዋል። ለሚቀጥለው ሳምንት ደግሞ ላይንድ አፕ አድርጓል። እኔ እንዲህ አልኩ፣ ዴር ኢዝ ሆፕ ፎር ኦስትሪያ፣ ዴር ኢዝ ሆፕ ፎር ዩሮፕ አልኩኝ። በአምና መላጋ ስፔን ላይ ተመሳሳይ ነገር ነበር ያየው። ቸርቾች ዝግ ሆኖ ነው ያየው። ግን አሁን ምንድነው በወንጌል እነሱን ለመድረስ የኤርትራውያን፣ ኢትዮጵያውያን፣ ሱዳን ስደተኞችን በወንጌል ለመድረስ አንድ ቡድን እየተቋቋመ ነው ብሎ መሪዎች ለእኔ ሲነግሩ ኢትዮጵያስ ማስት ቢ ዋን ኦፍ ዘም። በዛ ቲም ውስጥ ኢትዮጵያውያን መግባት አለባቸው። ኢትዮጵያውያን እዛ ወንጌልን ለመስበክ በሚደራጀው ቲም ውስጥ መግባት አለባቸው አልኩኝ። በዛ በመላጋ ስፔን ሆርን ኦስትሪያ ላይ ኢትዮጵያውያን መገኘት አለባቸው አልኩኝ። እግዚአብሔር ለኢትዮጵያውያን በር ይከፍታል። እግዚአብሔር ለኢትዮጵያውያን እግዚአብሔር አሁን የተዘጋውን በር ከፍተው እነሱ እንዲሄዱ ያደርጋል። ባት ማይ ኮስሽን ኢዝ ዱ ዩ ሃቭ ዘ ፋየር። ቤተ ክርስቲያን ዛሬ የተኛት የምትመስል የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን፣ የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን፣ የኢትዮጵያ መሰረ ክርስቶስ ቤተ ክርስቲያን፣ የኢትዮጵያ ቤተ ክርስቲያናት ለወንጌል ለግሎባል ሚሽን የሚነሱበት ዘመን ደርሷል። ባት ዱ ዩ ሃቭ ፋየር? ማን ነው የምንላከው? ሰው እኮ ነው የምንላከው። አንተ ነው የምትላከው። የልብ መዘጋጀት ከሰው ነው ይላል። አንተ በዚህ በጄምስ ሃትሰን ቴይለር ውስጥ ያለው አይነት እሳት እግዚአብሔር አምላክ ሆይ እኔ በዚህ በተወለድኩበት ከተማ መሞት አልፈልግም። ወንጌልን ይዤ ሄጄ ወንጌል ባልደረሰበት ቦታ ክርስቶስን እየሰበኩ ሰማይ ትሆናለሁ የሚል እሳቱ በውስጤ አለ ሆይ፣ እሳቱ አለ ሆይ። ኤርምያስ እንደዚህ አለ፣ እኔ አልናገርም ስለ እግዚአብሔር ብል ስለ ቃሉ እንደው አላወራም ብል በአጥንቴ ውስጥ እንደገባ እሳት ሆነ። በጌታ በኢየሱስ ይጸልያል። በውስጤ እሳት ይሁን፣ በውስጥሽ እሳት ይሁን። እሳቱ ከሌለም እኛ ምንድን ነው የምንለው? ብር የለም፣ ድሆች ነን። ኖ በሺ ተራራዎች ያሉ እንስሳት የእግዚአብሔር ናቸው። በሺ ተራራ እኛ እኮ ገና አንዱን ተራራ ወጥተን ሳንጨርስ በአይን ያላየነው ገና 999 ተራራ ከፊት እያለ ኮምፕሌን ማድረግ እንፈልጋል። እግዚአብሔር ይቅር ይበለን። እግዚአብሔር ከዘፍጥረት እስከ ዮሐንስ ራእይ ገንዘብ ተቸግሮ አይተን አናቅም። ግን አንድ ነገር እግዚአብሔር ተቸግሮ ያውቃል። ለሱ የሚሄድ ሰውን
ትንቢተ ኢሳይያስ ምዕራፍ 6 ላይ ምን ማንን እልካለሁ ማንስ ይሄድልናል? God is searching for someone who is willing to go. ለሱ መሄድ የሚፈልግ ሰው የወንጌል ሳጥን ውስጥ ያለው ሰው ማን ይሆን ይሁን ብሎ እግዚአብሔር ሰውን ይፈልጋል። ብር ግን ሲፈልግ መጻፍ ቅዱስ ሳይታይ እግዚአብሔር የሪሶርስ ችግር የለበትም። እግዚአብሔር የሰው ችግር therefore do you have the fire? ኦ አምና እሳቱ ነበር አምና አሁን እንዴት ነህ? አሁን ቀዝቅዛል ወይ? አሁን I want to encourage that fire to burn more. እንዴት ነው ያ? የወንጌል እሳት የሚጠፉት ነፍሳት ፍቅር እሳት እነ ጀምስ ሃትሰን ቴለር ከአገራቸው ተነስቶ 5 ወር ሰው እስቲ በመርከብ ይሄዳል። 5 ወር ልጆቹ ሁሉ ሞተው ሚስቱ ሞታ he never gave up. he kept on ወደፊት ቀጠለ። የሳ አይነት እሳት እግዚአብሔር ይስጣችሁ። ልጸልይ። የዘላለም አምላክና አባቴ ሆይ የኢትዮጵያውያን ዘመን ደርሷል። ወንጌል ይዘን ከኢየሩሳሌም ምን ወጣበት ከይሁዳ ምን ወጣበት to the african continent ወደ ሰማሪያ to the ends of the earth ወደ ኢሲያ ወደ አውሮፓ ወደ ላቲን አሜሪካ የምንሄድበት ጊዜ ደርሷል። በጌታ በኢየሱስ ክርስቶስም ለሀገረ ልጆች በተለያዩ ቸርቾች ውስጥ ገብተው ተንበርክከው ለሚጸልዩት ወደ አውሮፓ ሄዶ ኢየሱስ ክርስቶስ ያድናል ብለው ወንጌል የሚሰብኩበት በር እንዲከፈት ጸልያለሁ። በጌታ በኢየሱስም ወደ ሙስሊሙ ዓለም ሄዶ ኢየሱስ ያድናል ብለው የሚሰብኩበት የወንጌል በር እንዲከፈት ጸልያለሁ። ወደ ሂንዱ ዓለም ወደ ዘረስተሪያኒስት ዓለም ወደ ሲክስት ዓለም ከዚህ የሚወጡበትና ወንጌልን የሚሰብኩበት በር በጌታ በኢየሱስ ክርስቶስም እንዲከፈት ጸልያለሁ። እግዚአብሔር ቤተክርስቲያን ትነሳለች። የኢትዮጵያ ቤተክርስቲያን እንዲዛሬ በህንጻ ጉዳይ ላይ እንዲዛሬ በቸርች ፖለቲክስ ላይ እንደሰመጠች አትቀርም። ትነሳለች። ስትነሳ ግን ሰው ነው የሚያስፈልገው። የተዘጋጁ ልቦችን እንድታዘጋጅ፣ የተዘጋጁ ወጣቶችን እንድታዘጋጅ በጌታ በኢየሱስም ጸልያለሁ። ወደ አረቡ ዓለም በአረቦች ቤት ሲኒ ብርጭቆ ለማጠብ የሚሄዱት በጌታ በኢየሱስም ኢየሱስንም ጭምር ይዘው እንዲሄዱ ጸልያለሁ። ወደ መካከለኛው ምስራቅ ብቻ ሳይሆን ወደ አውሮፓ ለትምህርት የሚሄዱ ወጣቶች ኢየሱስንም ጭምር ይዘው እንዲሄዱ በኢየሱስም ጸልያለሁ። ከዚህ ከኢትዮጵያ የተነሳው የወንጌል እሳት አፍሪካን እንዲያጥለቀልቅ፣ አውሮፓን እንዲያጥለቀልቅ፣ ዓለምን እንዲያጥለቀልቅ በኢየሱስም ጸልያለሁ። ክብር ለአንተ ይሁን። ዘመኑ የኛ ነው። እግዚአብሔር ስለምታደርገው ነገር ሁሉ በዚህ ባጭር እድሜያችን ገና እናያለን፣ ታሳየናለህ። ክብር ለአንተ ይሁን በጌታ በኢየሱስም አሜን። Thank you. God bless you. እግዚአብሔር ይባርካችሁ።